በመጀመሪያ ከሰኔ 24 ቀን 1983 ዓ.ም ጀምሮ የኢትዮጵያን የሽግግር መንግስት ለመመስረት የሚደረገውን ጉባኤ ምክንያት በማድረግ ወደ አገሪቱ የሚገቡትን እንግዶች በአግባቡ ለማስተናገድ እንዲቻል የተወሰኑ መንገዶችን ለትራፊክ ዝግ ማድረግ አስፈላጊ ሆኖ በመገኘቱ ከአዲስ አበባ አስተዳደር አካባቢ የትራፊክ መቆጣጠሪያና ምርመራ መምሪያ ለአሽከርካሪዎቹና ለመንገድ ተጠቃሚዎቹ የተሰጠ ማሳሰቢያ። አንደኛ፣ ስብሰባው በሚደረግበት የስብሰባው አዳራሽ እንግዶቹ ባረፉባቸውና በሚተላለፉባቸው ጎዳናዎች በሚኒሊክ ጎዳና ከአብዮት አደባባይ እስከ ታላቁ ቤተ መንግስት፣ በዮሐንስ ጎዳና ከሐራምቤ ሆቴል እስከ ካዛንቺስ ሼል ማቋረጫ ድረስ፣ ከገብርኤል መሳለሚያ በድገት በብረት ጎዳና እስከ 4 ኪሎ የትራፊክ ማስተላለፊያ መብራት ድረስ፣ ከአዋሬ ወደ ጥይት ቤትና ወደ ገብርኤል መሳለሚያ በሚወስደው መንገድ፣ ከኮንሶል መንገድና ከብላቴንጌታ ሎሪንሶ ተአዛዝ መንገድ፣ ከባሻ ወልዴ ችሎትና ከአሮጌው ቄራ ወደ ታላቁ ቤተ መንግስት በሚወስዱ መንገዶች፣ ከኦርማ ገራዥ ወደ ዘውዲቱ ሆስፒታልና ፍሉሃ በሚወስደው መንገድ አልፎ ወደ ብሔራዊ ቤተ መንግስት ወደሚወስደው መንገድ፣ ከግንፍሌ ድልድይ በስላሴ ቤተ ክርስቲያን በስተጀርባ ወደ ስብሰባው አዳራሽ በሚወስደው መንገድ፣ በታላቁ ቤተ መንግስት ዙሪያ መንገዶች፣ ከዚህ በላይ በዝርዝር በተጠቀሱት መንገዶች ላይ በሁለቱም አቅጣጫዎች ከነገ ሰኔ 22 ቀን 1983 ከጠዋቱ 12 ሰዓት ጀምሮ ስብሰባው እስከተፈጸመበት ቀንና ሰዓት ድረስ ተሽከርካሪዎችን አቁሞ ወይንም ቆልፎ ለአጭር ጊዜም ሆነ ለረጅም ጊዜ ትቶ መሄድ አጥብቆ የተከለከለ ነው። ሁለተኛ፣ ከካሳንቺስ የሚመጡ ወይም ወደ ካሳንቺስ የሚሄዱ አሽከርካሪዎችና ሌሎችም የመንገድ ተጠቃሚዎች ጉባኤው እስከተፈጸመና መንገዶቹ እስከተከፈቱ ድረስ የመንገድ ተጠቃሚዎች ችግር እንዳይገጥማቸው፣ ሀ በፍቅረ ማርያም አባ ተጨን መንገድ ማለትም በአሮጌው አስመራ መንገድ አድርገው በ4 ኪሎ፣ ለ ከዩጎዝላቪያ ኤምባሲ በቀድሞ ጥበቃ መምሪያ በኩል ወደ ጆሞ ኬንያታ መንገድ በመግባት እንዲጠቀሙ እናሳስባለን። የአዲስ አበባ አስተዳደር አካባቢ የትራፊክ ምርመራና መቆጣጠሪያ መምሪያ። ሁለተኛው ማሳሰቢያችን ደግሞ ትናንት በተላለፈው ካሸበረቀ ችቦ ደመራ በስተጀርባ በሚል ርዕስ በተዘጋጀው የእስረኞችን ሰቆቃ በሚገልጸው ፕሮግራም ላይ እኛም ምስክርነታችንን መግለጽ እንፈልጋለን የምትሉ እስረኞች የነበራችሁ በስልክ ቁጥር 11 2969፣ እደግመዋለሁ፣ በስልክ ቁጥር 11 2969 የደወላችሁ ልትገልጹልን ትችላላችሁ።